ያለ ፊት መኖር ህይወት ምን እንደሚመስል አስባችሁ ታውቃላችሁ? በአንድ ገለልተኛ መንደሮች ውስጥ የምትኖር ሴት አገኘን። ፊት፣ አፍንጫ፣ አይን የላትም። በአፏ ተነፍሳለች፣ ትጠጣለች፣ ትመገባለች። ዓለምን ላስደነገጠችው ወደ ሲኦል ወርዳ ስለተመለሰችው እናት አሚና እናስተዋውቃችሁ። ሰላም ጤና ይስጥልን ውድ ሊቦ ቲቪ ተመልካቾቻችን፣ በቻናላችን አስደናቂና ለማመን የሚከብዱ በዓለም ላይ የተከሰቱ ክስተቶችን ይዘን መተናል። እነሆ ከፕሮግራማችን ጋር አብራችሁ ልትቆዩ እንጋብዛለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለዋን በተን በመጫን ቤተሰብ ይሁኑ። እነሆ ቪዲዮውን ላይክ በማድረግ ይጀምሩ። እንደ ኢሮፒያን አቆጣጠር ሁለተኛው የዓለም ጦርነት ከመጠናቀቁ አንድ ዓመት በፊት ነው በ1944 የተወለደችው የ76 ዓመት አዛውንት ናት። የ76 ዓመት ሴት የተወለደችው በዚሁ መንደር ውስጥ ነው። ቀሪ ህይወቷንም በዚሁ አሳልፋለች። የተወለድኩት ልጅ ሳለው በዚህ መንገድ ነው። ወላጆቼ የሚችሉትን ሁሉ ጥረዋል፣ ግን ምንም ሊቀይሩ አልቻሉም። ፊቴን የሚሸፍን እጢ ነበረብኝ። እያደገም ሄዶ የነበረኝን ገጽታ አጥፍቶት ነበር። ወደ ሕክምና በሄድኩኝ ጊዜ ዶክተሮቹ ከፊቴ ላይ ቆርጠው አነሱት። አሁን ያለኝን ገጽታ ለመያዝ ተገደድኩኝ። በመንገድ ላይ በሚሄድበት ጊዜ በጎዳናው ላይ ያሉ ሰዎች ይስቁብኝ ነበር። እንዲህ አይነት ፊት የሌላትን ሴት ማየት ያስፈራቸዋል እና እኔ አውሬ እንደሆንኩኝ አድርገው ያስባሉ። ሲያዩኝም ይሸሻሉ። እኔ ግን እንደነሱ ሰው ነኝ። መቼም ቢሆን በጣም ከባድ እንደነበር አስታውሳለሁ ትለናለች። ይህ ያዛውንቷ አስቸጋሪ ህይወት ነበር። ወደዚህ ዓለም ከገባችበት ቀን ጀምሮ መጠጣት፣ መብላት እና መተንፈስ በአንድ አካሏ ብቻ ነበር የምታደርገው። እሱም በአፏ ነው። ያለ አፍንጫና ያለ አይን ስለተወለደች በዚህ ሁኔታዋ ልምድ ያላት ሴት ሆናለች። የሚገርመው ነገር ያተነፋፈስ ስርዓቷን በአፏ መቆጣጠር ትችላለች። በተጨማሪ ደግሞ የመስማት ችግር አለባት። አፍንጫ ያለው በአፍንጫው ይተነፍሳል። እኔ አፍንጫ ስለሌለኝ ከውስጤ ተነፍሳለሁ። ፈጣሪ የምበላው ከሰጠኝ እበላለሁ፣ ካልሆነም ደግሞ ቀጥሎ ምን እንደሚሆን መገመት ይቻላል። ወፎችን ተመልከቱ፣ አልዘሩም፣ አላጨዱም፣ የሰማዩ አባታቸው ግን ይመግባቸዋል። እናንተ ከነሱ የበለጠ ዋጋ አላችሁ። ስለዚህ ምንም ለማለት አልጨነቅም። እበላለሁ፣ እጠጣለሁ፣ የሰማዩ አባቴ ያውቃልና የምኖረው በጸጋ ነው ትለናለች። ይህ በሚያስደንቅ ሁኔታ የተሞላ የህይወት ታሪክ ነው። ይህች ሴት ስለ ህይወቷ ምንም ነገር መለወጥ እንደማትችል ተረድታለች። ነገር ግን በህይወቷ ውስጥ መሬት የነካችባቸው ብዙ አጋጣሚዎች አሉ። ስለ ጋብቻ ጉዳይም ከሌሎች ሰዎች የተለየች መሆኗን በማሰብ የጋብቻ እቅድ በጭንቅላቷ ውስጥ አልነበረም። ስለ ሁኔታዎች እንዲህም ብላ ታስረዳናለች። ብቸኝነት ይሰማኛል። ነገር ግን ሌሎች ሴቶች ልጃገረዶች
እኔ ብቻዬን እንዳልሆንኩ ያረጋግጣሉ። ወደ እኔ ይቀርቡና ከጎኔ ይሆኑ ነበር። በኋላ ግን ባለቤቴ መጣና ተጋባን። ሳገባ በ30ዎቹ ነበርኩኝ እና ፈጣሪም በሁለት ልጆች ባርኮናል። ነገር ግን ከባለቤቴ ጋር በሚያሳዝን ሁኔታ ተፋተናል። ከሆኑ አመታቶች በኋላ መካከላችን አንዳንድ አለመግባባቶች ተፈጠረ። ይህም እኔና እርሱን አለያየን። በኋላም እኔ ወደ ቤት ተመልሼ ስመጣ እሱ ሌላ ሚስት አግብቶ ነበር። መለያየታችን በእኔ መልክ አልነበረም፣ ምክንያቱም ከነ አካል ጉዳተኝነቴ በፍቅር ወድቀን ነበር። በመካከላችን ግን ያለመግባባት ችግር፣ ቁርጠኝነት ማነስ፣ ግጭት፣ ጭቅጭቅ አመጣና መለያየታችን እውን ሆነ። የመናገር ችግር እንዳለባት ተናግራ ይህ ሁሉ የተጀመረው በሰባዎቹ አጋማሽ ላይ ሲሆን በከባድ በሽታ ሕይወቷን ልታጣ እንደነበርም ትናገራለች። ሞታ ወደ ሲኦል እንደገባችና እንደተመለሰችም ስትመለስ የመስማትና የመናገር ችሎታ አታ ነበር። እናም አሁን ከሷ ጋር ለማውራት ወደ ቅርብ ሆኖ መቀመጥና ጮክ ብሎ መናገርን ይጠይቃል። ከባለቤቷ ጋር ከተፋታች በኋላ በከባድ በሽታ ተይዛ እንደነበር፣ ለ2 ወርም ያህል ራሷን ስታ እንደነበር፣ እግሮቿም ከመራመድ ተቆጥበውም እንደነበር ትናገራለች። ፈጣሪ እንደመለሳትና ሊገላት ከነበረ በሽታ እንደፈወሳት ትናገራለች። ይህች ሴት ሙስሊም ናት። የምታምነውም በአላህ ነው። በእርግጥ የእስልምናን መሰረቶች ሁሉ ትከተላለች። በቀን 5 ጊዜ እየሰገደችም ነው። ማድረግ የማትችለው ግን ወደ መስጊድ መሄድ ነው። ምክንያቱም ለሷ ቀላል አልነበረም። እጇን ይዞ የሚወስዳት የሚመራት ሰው ያስፈልጋታል። ብቻዋን ስትራመድ ብዙ ችግሮችን አይታለች። ከግንብ ጋር እስከ መጋጨት፣ የተሳሳቱ መንገዶችን እስከ መሄድ ደርሳለች። በዚህ አጋጣሚ ግን አንድ መልካም ሰው ወደ ህይወቷ መጥቷል። ይህም ሰው ስለሷ እንዲህ ይላል። እሷ ለኔ መልካም ነች። መልካም ነገር አድርጋልኛለች። እሷ ባትኖር በህይወት አልኖርም ነበር። እሷ ለኔ የህይወቴ ጣፋጭ ናት፣ እናቴም ናት ይላል። አብዱራህማን ይባላል። በ1986 ዓመተ ምህረት የተወለደው። በማደግም ላይ ሳለ ይህችን ሴት ያውቃታል። እድሜዋን በአስቸጋሪ ሁኔታ እንደምትኖርም ይናገራል። በሁሉም ነገር ከጎኗ ለመቆም የወሰነም ይመስላል። ለዛሬ ያቀረብነው ፕሮግራም ይህን ይመስል ነበር። በቀጣይ ፕሮግራማችን ላይ ተመሳሳይ የሆኑ እውነታዎችን ይዘን እንገኛለን። ቪዲዮ ከተመቻችሁ ላይክ እና ሼር በማድረግ ለሌሎች አጋሩ። ከዘገባው ጋር ፌበን ፍሬው ነበርኩኝ። እናመሰግናለን።